የገና እንትን ደርሷል። የገና አባት በራችሁ ላይ በሩ ላይ ተቆፈረ ነው። የኔ መረኩት ጫማ አይላይካም። ይህም አሁን ልጅዋለሁ፣ ግን ሳይዞቹ በጣም ትንሽ ናቸው ጫማዎቹ። በዛ ላይ ደግሞ እየተላጠ ነው። አዲሱን እየተላጠ አለ እንዴ? ተልጧል ጫማ እናንተ በዚህ ሂል ችሎ ሜዳ አለ። ሀያ በዚህ ሂል ችሎ ሜዳ አለ። እንዴት ተብሎ እኮ እንደውም ወፍራም ነው አይገርም። ኧረ በእናትሽ እኔ እግሬ ነው የሚሰበው። ያኔ እቺ ማለት በጣም ይከብዳል። እግርሽ ነው ያንሽ። ከዛም በኋላ ምን የሚያናግረኝ እዚህ ጋር ከለኩ በኋላ ትተው ይሄዳሉ። ሰው ነው ያስመስላሉ። አንቺ በቃ ሰው ሲቆም ያንገሰግልሻል። ጫማዎች አምራሉ፣ ግን ሂሉ በጣም ረዣዥም ነው። እሺ ልፍታ አላልሰን እንምጣ ወይስ መረጥሽ? አንቺ ፒንክ፣ አረንጓዴ፣ ቢጫ ምናምን ጥቁሩ ሰጅ ይሄ ጥቁር ኖ በዚህኛው ወይም ደግሞ ወይኔ፣ አንቺ እኮ ስሙሚን ፑል ልክ ስፖርት ስፖርት ነው። ያው ነው ለፍሽ ነው ዞሪ ነው። ይሄ በጣም ስፖርት ነው እኮ እየሰራው ሙሉ መሰለኝ። እንጀራ ማዞር እኮ አንድ ስፖርት ነው። በቃ ይሄ እንጀራ ማዞር ስራው ነው። ያው መከራ አሳየ። ስራ ነው ሀቢብቲ፣ ካለሱ ምን ስራ አለን? ኦ አንድ ብር እኮ ዱቤ ስጠን። መፍራት ስላሳይታ ነው ዱቤ መሰጠን። ግድ ነው አንተ፣ ጓደኝነት አይሰራም ስራ ላይ። ዚስ ማይ ስራ ላይ የናቴ ልጅ ብትሆን ራሱ አይሻ አይሰራም። የጉሬ ስራ እንዲህ ነው። የጉሬ ሳይሆን ጉሬ ጉርጉራ ጉራ ይባሽ ይሻላል። አንቺስ ምን ሆነሽ ነው? አትይኝ እኮ ነይ ነይ ልብስ ተራ እንሂዳ ወይ እቺ ፍራምኮም ቢያልሽ ሂዳናል። እሺ ፍራምታው እንጠፋፋለን ብዬ ነው እንጂ እኮ ትቼሽ ነበር ሜዳው። የብርድ ሹራቦች ገብተዋል፣ ጃኬቶች። ኦ ማይ ጋሽ አይ ላይክ ኢት። ይሄ አምርሃል። ኢክራም ኢክራም፣ አንድ ስሊፐር ለመግዛት ነፍሳችንን አወጣሽ። ፒንክ፣ አረንጓዴ፣ ሰማያዊ ሰጠሽ እኮ ዳምጣው። አልሰጠሽኝም። ላ እንትን ቁጥሩን ሌላ ካገኘሽ። ስንት ቁጥር ነበር አልሽ? 36 ወይም 37? 37 ይሄ ጻ ልጅ ግሪዛ 36 37 አቡ ዝም በይ። ይሄ ነበር ያልኩሽ መርጬ ተነስቼ ግን አለብስም ካልሽ ያው ይልች 37 ያን ምን መዋሽሽ መስለሽ ነው? የኔ ሀያት ናታ። ጠይቃት ጠይቃት፣ እስኪ ትናገራለች። ምን ያው እግሬ ከሆነ ገጀራ ነው የሚያክለው። ነግርሻል። ዩ ሲ ማይ ሌግ ቁማጣ ጥርስ ይዘሽ ደግሞ ጋር ታካፒታል። ኧረ ቁማጣ እንትን ይበልሽ። እስካሁን የምኑ ነው መስታወት የሚመስለው? እዚህ ጋር ባዶ ስለሆነ መስታወት ያለው በዚህኛው። ይኸው ይሄ ነው መስታወቱ፣ ይሄ መስታወቱ ነው። እዚህ ጋር እንትን የለውም መስታወት። ይሄ በዛ እኮ ጫማ ነው ያለው። ይክሩ ይሄን ጫማ ግዢልኝ። አላሳዝንሽም? 10 ብር ብቻ ነው። አንቺ አሁን እሱን ለብሰሽ አሁን ጫማ የለበሽ ይመስል። ሶሉ ደረቅ ነው ግን ስታይም ያምራል ጫማው። ፊቱ የኔ ማር ደግሞ ሶጣ ይከፍልሻለሁ። ለዱቤ ነው እኮ እኔ ማር። እኔ ከአንተ ሌላ ማን አለ? እኔ ከአንተ ሌላ አልሆነሽም። ወላሂ 37 እኮ ነው
አረ በቀደም ታፖርታ የሚሰራችበት ሃናን ያገር ጫማ የሰጠችን ግን ምርጫሽ እኮ መከራ ሆነ። 36 ነይ ወላህ አርፍ ጫማ ነይ ቀይ ማች ፈልጋ ሁሌ ጥቁር ልብስ መልበስ አለ። አረ ደዛ አምር በጣም አይ ላይክ አይ ስዌር እንደራስ ጎራላ ይሄን ጓርልሽ ጫማ ከታቂና ወላይ በጣም ነው የሚያምር። ይቀይ የምርጫዬ ነው። እሺ የኔ ምርጫ ያደደ ላይክ ያርከ ቪዲዮ የኔ ምርጫ አይደለም ይሄ ነው። ኦቺስ ሄዱ። እሺ እንደውም 9 ብር ገባ። ወላሂ በይ 10.50 ሆት ኦይል እኮ ነው የሚለው። አነበብኩ እንደ ኦይል ሄር እና ታዲያ እኮ ክሬም ልክ ማጣሽ በኋላ ማለት በስታት ወላሂ አሪፍ ነው ያለኝ። እኔ ግን በእንትን በኮኮናት ነው ያለኝ። ከፈለሽ በፍሩት ፋን ነው የእንትን መርስ የእባብ መርስ በእባብ መርዝ ነው ላፋለሁ። አስተክፍሩላ ነሳሰች ች እውነት የእባብ መርዝ ስልሽ የእባብ መርዝ ያለበት መስሎሽ ነው? እችሉ የአመት አስቤዛዋ ነው እንደምትሸምተው የአመት አስቤዛዋ ነው እንደምትሸምተው አለ ውጭ ከዚህ ቤት I like it movie. ይሄንን አይደለም አረንጓዴው ነው እንትኑ ነው ፈልገኔ ሌላ አለ አረንጓዴው ይሄም አለ ይሄም አሪፍ ነው። እኔ ግን ምስማማ ይሄ ሁሉ ምንድን ነው ያደረገችው? ንቃብ የለበሰች አለች ማለት ነው። በመርዛንት መከበች ሴት የማታ መሰለኝ የማታ ሜሪ ክርስማስ ነው የሚለው በር ላይ
ፒትሮ መጣ ከደርባ አሎ ኦኬ እ ኢኛ አዩ ነበር ይደን ገስተን እስከን መጣካ ኦሬዲ እንትን ብሎጉ ለዘጋ ነው ባይ ባይ በሉ ዛሬ እናንተ ያችሁ ተጣጣችሁ እኔ እንደው እንኳን ተነሳውበት ታበሉ ይሩ ታበያ እንዴ ለዘጋ ነው ካሜራ ፕሊዝ ታበይ እኔ ማሬ እንጀራ ለጋዴ ታበይ ሃይዋ ዛሬ ውሏችን
ከክትፎና ማበራው አይቤ ዶሮ አይቤ ነጭ አይቤ ጎመን እንዲህ ነገር ይቆማል። ማሻአላህ ይሄም ሲያስተምር በጣም አረ ጠብቂ ለጥፋፍ ነው ማህል ማህል ለላ ላ እንደዛ ታርክ አንድ እንደዛ ይቀመጥና ወይ ትሪው ላይ እንገለብጣለን። ዲኮሩ በጣም ነው የሚያምረው። ታን ማታ ነው ያለው። ሶ ባሁድ ጣለ ሬስቶራንት ነው ለይ ትርፊ አረባላ ጠብቁኝ ላጉርሳቸው ነው አጉም አጉም ወለ ቁጭ አለ እንዴት ልክም አጣው ማለት ቆጮ እኮ ነው እና ትልቀርሽ አታውርሽ ምን ትቆይ? ኤክስኪውዝ ሚ ቆጮ ይለማ ትጨም ላንቺ መስሮሽ ምን ያረ ምን ብዳ ሀጣጣሽ አለ ፍልስኪ ብሉ ታግማማ ቆጮ አንብሮም እንዴ? አሪፍ ነው አምኑ ይጣፍ ቆጮ አለ አይደል ነበር ወይ ቆጮ ነበር ቆጮ ግን አንደው ነበር እንጂ ነበረው አንድ ግባ ቆጦን እንዳለ ሰርቃ አብልታ ይሄንም ልትበላ ያማካል። ወንዴ ያንቺ እጂ አገር ቤት ገብ ቆጦ ካማር እንዳነከ ቆጪ አ መነግራችሁ ላይ ሬስቶራንቱ ስሙ ቅድስት ይባላል። ባም ያፍጠው አትበይኝ ያልቅብኛል ብለሽ ካሜራው ማትዩ ወንዳይ ራሽን እንደምትወድ ገና ለገና ያልቅብኛ ምን ካሜራ ያነሳው እናንተ በዛኩ ጫርሳችሁ በላ እንዳልታይኩ እንዳንተ ሁዳ መጫላ ከምን አዩ ያዚ ካሜራ ባጎርሽሻለሁ ሹ እናንተ ጉርሻ ትንንሽ ነው እኔ ትልቅ ጉርሻ አፈልገው በዲያ ላጎርሽሽ ቆን ቤቢ ያቺ ቆንጆ አያቷት ይያለች ማለከቻ ልጅን አባራው በጨዋታ ወላይ አበላላችሁ ወለ ለትዳር ወይ ለምናችሁ ለአሁን ያስፈራው የኔ ማለት አንቺ መቀኛ ሃይዋና አንዴ እና መቀርጥልሽ እሺ አልታየሽ በስ ተታኝኪ ብቻ በስ ከምንጫስ ምንድነው እናንዴ መንግራችን ቆጡ አፍጣ ዳውስሽ አይ ቆጪና ትኪ በላ ከመጣሽ ማረማችን ቆጡ
ያውላችሁ እየጨረሱብኝ ነው ቅረጪም ብላኝ ማለት ነው በግድ ነው ቅረጪም ብላ ሰጠችኝ አየሻ አያችሁ አቦት ውሃ ሰጠኝ አንቺ አስቲ እኮ እኔም እየጎረስኩ ነው ሃይዋን አይነታማ እየበላሁ ምን አገባኝ እኔ እንደሆነ ምግቡን ብቻ እያሳየሁ እበላለሁ ይኸው ሚጥሚጣ እዚህ ጋ የት አለ ጁስ? አረ በእናትህ በቃ ያው አሽክ እንዴት ነው? ሃይዋ እንዴት ነው?